በአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የምንካፈለውን የእግዚአብሔርን ቃል የሐዋርያው ቅዱስ ጳውሎስ ለቲቶ ከጻፈው ከምዕራፍ 2 ላይ ያለውን እናነባለን። ምዕራፍ 2 ከቁጥር 11 እስከ ቁጥር 14 ድረስ ያለው እንደዚህ ይነበባል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁን ዘመን እንድንኖር ያስተምረናል ይላል። በጽድቅ እግዚአብሔርንም በመምሰል በአሁን ዘመን እንድንኖር ያስተምረናል ይላል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በዚህ ክፍል ውስጥ እንደ ርዕስ ዛሬ የምንነጋገረው የጸጋው ትሩፋቶች በሚል ይሆናል። ይህንን መልእክት የጻፈው ሐዋርያው ቅዱስ ጳውሎስ እንደሚታወቀው መልእክታቶቹ ሁለት አይነት መልክ ነበራቸው። አንደኛው ጳውሎስ ለአገለገላቸው ቦታዎች ወይም ለሮሜ ሰዎች፣ ለገላትያ ሰዎች፣ ለቆሮንቶስ ሰዎች እያለ በከተማው ላሉ ሰዎች ያስተላልፍ የነበረው መልእክት ሲሆን፣ ሁለተኛው ደግሞ አብረውት በአገልግሎት ለተጠመዱት በመንፈስ እውነተኛ ልጆቼ ለሚላቸው ለጢሞቴዎስ፣ ለቲቶና ለፊልሞና ያስተላለፈው መልእክት ነው። ዛሬ በዚህ ክፍል የምናየው ወደ ቲቶ የጻፈውን መልእክት በምዕራፍ 2 አሁን ያነበብነውን ነው። እንደምታውቁት ሐዋርያው ቅዱስ ጳውሎስ ቲቶን በሃይማኖት ህብረት እውነተኛ ልጄ ለሆነው ለቲቶ ብሎ ነው የሚጀምረው። በሃይማኖት ህብረት አንድ ላይ በተጠመድንበት አገልግሎት እውነተኛ ልጄ ለሆነው ለቲቶ ካለ በኋላ ስለዚህም ምክንያት የሚለው አለ። ምዕራፍ አንድ ላይ ስታነቡ ስለዚህም ምክንያት ሲል ከላይ ያለው ሐሳብ ምንድን ነበረ? እኔን እግዚአብሔር በዘመኑ መጨረሻ ያዘዘው እግዚአብሔር እንዳዘዘ የክርስቶስን ወንጌል እንድሰብክ ስብከት እንዳደርግ ቃሉን እየገለጠልኝ እየተመላለስኩ እንዳለ አንተ ታውቃለህ። በዚህም ምክንያት ብዙ የማይመች ሁኔታዎች እንኳን ቢኖሩም እግዚአብሔር ከኔ ጋር ሆኖ እየረዳኝ እያገለገልኩ ነው ካለ በኋላ ነው በምዕራፍ አንድ ሁለተኛው አንቀጽ ላይ ስለዚህም ምክንያት የቀረውን ነገር ደግሞ እንድታደራጅ ሽማግሌዎችን እንድትሾም በየከተማው እየዞርክ እንድትናገር ይህን መልካም ስራ እንድትሰራ ቤተ ክርስቲያንን የማደራጀት ኤጲስቆጶሳትን የመሾም ሽማግሌዎችን የመሾም እንደገና ደግሞ በቤተ ክርስቲያን ውስጥ ያሉትን ምእመናኖች መልክና ስርዓት ለማስያዝ በቀርጤስ ተውኩ ይለዋል። ቀርጤስ በምትባል ከተማ ውስጥ ተውኩ ነው የሚለው። በዚያ ከተማ ውስጥ ሽማግሌዎች ያስፈልጋሉ። ምክንያቱም በከተማ ውስጥ የተደራጀችው እነ ጳውሎስ ከቲቶ ጋር የመሰረቷት ቤተ ክርስቲያን በሽማግሌዎች፣ በኤጲስቆጶሳት፣ በሌላ ኃላፊነት በተሰጣቸው ሰዎች ተደራጅታ አገልግሎቷን መፈጸም አለባትና ነው። ስለዚህ ሽማግሌ የሆነ የማይሳደብ፣ የአንዲት ሚስት ባል የሆነ የማይጋጭ፣ ራሱን የሚጠብቅ ሆኖ ካገኘው ሹመው ካለ በኋላ ኤጲስቆጶስ ደግሞ የማይሳደብ የማይከራከር እውነተኛ የእግዚአብሔር መጋቢ ሆኖ ሕይወት የሚገኝበትን ትምህርት መናገር የሚችል ከሆነ አሁንም ይህንን ሹመው ይለዋል ሐዋርያው ቅዱስ ጳውሎስ ለቲቶ። ለመልካም ነገር ራሱን የሰጠ እንግዳን የሚቀበል የተረጋጋ የማይቸኩል ራሱን የሚገዛ ይለዋል። ይሄ ራሱን የሚገዛ የሚለውን ቃል ቲቶ ላይ ሐዋርያው ቅዱስ ጳውሎስ ብዙ ቦታ ላይ ይጠቀመዋል። ራሱን የሚገዛ ይሁን ይለዋል። ከዚያም ደግሞ አልፎ አሁን ቀርጤስ ውስጥ አንድ ትልቅ ችግር እንዳለ እወቅ። በቀርጤስ ያሉት ሰዎች በተለይም ከተገረዙት ወገን የሆኑት እጅግ አስቸጋሪዎች ናቸውና በደንብ እነሱን እያስተማርክ ስራቸውን እየተቃወምክ ወደ ትክክለኛው መንገድ እንዲመሩ በማድረጉ በኩል ትጋ እያለ ሐዋርያው ቅዱስ ጳውሎስ ከተገረዙት ወገን ሲል ሐዋርያው ቅዱስ ጳውሎስ አገልግሎቱን በጣም የሚያውኩት አንዳንድ ጊዜም በጣም በሚያገለግለው አገልግሎት ውስጥ ሳንካ እየፈጠሩ እውነተኛውን የክርስቶስን ትምህርት መልኩን ለማሳት
ከአይሁድ ዘንድ የሆኑ ከተገረዙት ወገን የሆኑ ሰዎች ያስቸግሩት እንደነበር በገላትያ መጽሐፍም ላይ ታስታውሳላችሁ። በገላትያ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ ኬፋን በግልጽ ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና ይላል። ምን ማለቱ ነው? አንዳንድ ከያዕቆብ ዘንድ ሳይመጡ አይሁዳዊ የሆኑ የተገረዙት የሆኑት ሳይመጡ በፊት ከአሕዛብ ዘንድ ወደ ጌታ ከመጡት ጋር አብረ ሆነ በደስታ ታሳልፍ ነበር፣ የእግዚአብሔርን ነገር ትካፈሉ ነበር፣ ግንኙነታችሁ መልካምና ጤናማ ነበር። ነገር ግን ከያዕቆብ ዘንድ አይሁዶች ሲመጡ እነርሱን ስለፈራ ከአሕዛብ ዘንድ ካመኑት ገሸሻልክ፣ አፈገፈግ። እንደዚህ አይነት ግብዝነት አብሮኝ ለአገልግሎት ከተጠመደው በርናባስ ወገን የሆኑት እጅግ በጣም ነቀፋ ሳብ ድረስ ነው የሚለው። እስኪሳብ ድረስ ነኚህ ከተገረዙት ወገን የሆኑት እጅግ በጣም ነቀፋ ያለበት ስራ ይሰሩ ስለነበሩ በቤተ ክርስቲያን መካከል፣ ይህንንም ኬፋ በግልጽ ስላየ በኬፋ ህይወት ውስጥ በግልጽ ስላየ ተቃወምኩት ይላል። አሁንም በዚህ በቀርጤስ የተገረዙት ወገን የሆኑት እጅግ ያስቸግሩሃል። እነኚህ ሰዎች የታመኑ አይደሉም፣ ተሳዳቢዎች ናቸው፣ ክፉዎች ናቸው። የገዛ የራሳቸው ነቢይ ይለዋል በምዕራፍ አንድ ላይ ለቲቶ፣ የገዛ የራሳቸው ነቢይ የቀርጤስ ሰዎች ውሸታሞች፣ ትምክህተኞች፣ ሆዳሞች፣ የማይመቹ ናቸው። ስለዚህ በነኚህ መካከል የህይወትን ቃል እንዴት አድርገህ መናገር እንዳለብህ ልብ በል እያለ እየመከረው ነው። ከዚያም አልፎ በምዕራፍ ሁለት ላይ አንተ ግን ህይወት ለሚገኝበት ትምህርት ራስህን አዘጋጅ፣ ኤጲስቆጶስን፣ ሽማግሌዎችን፣ የቤተ ክርስቲያን የኃላፊነት ስፍራ ላይ ካሉት በተጨማሪም ምእመናንንም መልክ የማስያዝ ስርዓት የማስያዝን ስራ አጠንክረ አድርግ ይለዋል። ምሳሌ ቆነጃጅት፣ ለእግዚአብሔር ስራ የተገቡ ባሎቻቸውን የሚወዱ የእግዚአብሔር ስም እንዳይሰደብ በስርዓት የሚሄዱ ራሳቸውን የሚገዙ ይሁኑ ይለዋል። በሁለተኛው መልእክት አሁን ባነበብነው ክፍል ውስጥ ባለው በቲቶ ምዕራፍ ሁለት ላይ አሮጊቶችን ቢሆኑ የማያሙ ለእግዚአብሔር ነገር መልካም የሆኑ ጥሩ ልብ ያላቸው ይሁኑ፣ ጎበዛዝትም እንደዚሁ ራሳቸውን የሚገዙ ይሁኑ ካለ በኋላ ራሱን ቲቶን ደግሞ ምን ብሎ ይመክረዋል? አንተም የእግዚአብሔር ስም በእኛ ምክንያት እንዳይነቀፍ ነቀፋ የሌለበት መልካም የሆነውን ጤናማ የሆነውን የክርስቶስን ትምህርት ከማስተማር ቸል አትበል ካለው በኋላ ነው የጸጋውን ጉዳይ ወይም የተነሳንበትን ርዕስ የሚያጎላውን ሀሳብ የሚገልጽለት። ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። ክብር ለእግዚአብሔር ይሁን። ሰዎችን ሁሉ አይሁድን ብቻ አይደለም፣ በከፊል የሆኑ የሚመቹ ሰዎችን አይደለም፣ የሰለጠኑትን ዜጎች አይደለም፣ ድሆችን ሀብታሞችን አይደለም፣ ያለየ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚያ ይህም ጸጋ ብሎ የጸጋውን ትሩፋት በዝርዝር ይናገራል። ምንድን ነው? ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ጸጋው ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ነው። ክብር ለአምላካችን ይሁን። ኃጢአተኝነትን እንደምታውቁት ኃጢአት በሕግ ምክንያት ኃይል እያገኘ ሰዎች ከኃጢአት በታች እንዲሆኑ ለብዙ ዘመን ኢየሱስ ክርስቶስ ከመገለጡ በፊት ሰዎችን የጎተተ ሰዎችን በስቃይ ውስጥ ያደረገ እግዚአብሔር መንግስት እንዳይመጣ ያደረገ ኃጢአት የሚባል ክፉ ነገር ነበር። አሁን ግን ሕግ ለሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ እንደሚል መጽሐፍ። አሁን ግን ኃጢአትን ኃጢአተኝነትን የምንክድበት ጸጋ ተሰጥቶናል ይላል። ኃጢአት በእኛ ላይ ኃይል እንደሌለው የኃጢአት ኃይል የሆነው ሕግ አሁን የበላይ ሆኖ ስለማይቀጥ ሰራዬ ሕግ ፈጻሜ ሕግ ሆኖ ኢየሱስ ክርስቶስ አንድ ጊዜ ሕግን ነገር በመስቀል ላይ በሰራው ስራ ስለፈጸመው ኃጢአተኝነትን የምንክድበትን ጸጋ አገኘን ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ዓለማዊ ምኞትን ክደን ይላል። እዚጋ ዓለማዊ ምኞት ምንድን ነው ካልን ክፉ ምኞት ነው። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ አንድ ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የመለኮቱ ባህሪ ተካፋይ ትሆኑ ዘንድ ይላል።
ክፉ ምኞት አለ። መመኘት፣ አላግባብ አለ ስርዓት መሄድ፣ እግዚአብሔርን በሚያሳዝን ተግባር ላይ መሰማራት፣ እነኚህ ክፉ ምኞቶችን ሁሉ ጸጋ ያስክደናል። ጸጋው ካለ ከነኚህ ምኞቶች ተገዢ ከመሆን እንድናለን እያለ ነው። ቀጥሎ ደግሞ ሌላውን ትሩፋት ሲናገር እዚሁ ላይ ኃጢአተኝነትና ዓለማዊ ምኞትን ክደን ካለ በኋላ ምንድን ነው የሚለው? የተባረከውን ተስፋችንን ይላል። የተባረከውን ተስፋችንን እርሱም የአምላካችንና የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን ይላል። አንዱ የጸጋው ትሩፋት የተባረከውን ተስፋችንን ኢየሱስ ክርስቶስን እያሰብን የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ መጠበቅ ላይ ነው። ክብር ለአምላካችን ይሁን። የተባቸው በማያሳፍረው ተስፋ እንዲህ አይነት መጽናናት ስላለን ወገኖቼ፣ በማያሳፍረው በእግዚአብሔር ተስፋ ውስጥ እንደ ልባችን ዘወትር በሚፈሰው እንደ ጅረት ውሃ በሚፈሰው በእግዚአብሔር ፍቅር ልባችን ከተነካ አንድ ቀን ጌታ እንደሚመጣ አንድ ቀን እንደሚወስደን ለዘላለምም ከእሱ ጋር እንደምንኖር የምናምንበትን ተስፋ ጸጋው ሰጥቶናል። ጸጋው አንዱ የሰጠን ትሩፋት ይሄ ነው። ምክንያቱም ዝም ብለን ንፋስ እንደ መከተል አይደለም እምነታችን። ዝም ብለን ለሚጠፋ ነገር ብቻ አይደለም። እኛ ይሄ ምድር ጊዜያዊ እንደሆነ በሰማይ እግዚአብሔር ያዘጋጀልን ታላቅ ነገር እንዳለ የምናምን የክርስቶስ ቤተሰቦች ነን። ተስፋን የሰጠው እግዚአብሔር ደግሞ መጽሐፍ እንደሚል የታመነ ነው። ያ ተስፋ ደግሞ ምን አይነት ነው ይለዋል ሐዋርያው ጳውሎስ፣ የከበረ ተስፋ፣ የተባረከ ተስፋ ይላል። እርሱም የአምላካችን የኢየሱስ ክርስቶስ የመድኃኒታችንን መገለጥ፣ ክብር መገለጥ እየጠበቅን ነው የሚለው ሐዋርያት ኢየሱስ ክርስቶስ በኢየሩሳሌም ባሉበት ቦታ ወደ ላይ ከፍ ከፍ ሲል ትእዛዙን ሰጥቷቸው በኢየሩሳሌም ቆዩ ብሏቸው በሄደ ጊዜ መላእክት መጡና ምን አሏቸው? እናንተ የገሊላ ሰዎች ስለምን በዚህ ስፍራ ቆማችኋል? እንዲህ ወደ ሰማይ ከፍ ከፍ ሲል ያያችሁት ጌታ በታላቅ ክብር በመላእክት ታጅበው በግርማ ይመጣል አላቸው ይላል እግዚአብሔር ቃል በሐዋርያት ሥራ መጽሐፍ ላይ። ስለዚህ ያ ተስፋ ምን አይነት ተስፋ ነው? የተባረከ ተስፋ። ይህንን የምንገልጥ ይህንን ደግሞ የምንጠብቅበት እንደ አእማድ የሆነ የክርስትናችን መያዣ ደግሞ ምን ይባላል? ጸጋ ይባላል። ይኸው እዚህ ላይ ይሄ ጸጋ እነኚህን ነገሮች እንደ ትሩፋት አድርጎ አስቀምጦልናልና። ሌላውና ሶስተኛው እዚሁ ላይ ያለው የተባረከውን ተስፋችንን እርሱም የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ካለ በኋላ ራሳችንን በመግዛት ይላል። ራስን መግዛት፣ ቅድም ኤጲስቆጶስ ራሱን የሚገዛ ይሁን ይላል። ቆነጃጅትም ደግሞ በቤተ ክርስቲያን ውስጥ ካሉ ምእመናኑ መካከል ራሳቸውን እንዲገዙ ይላል። ጎበዛዝትም ቢሆኑ ጎበዞችም ቢሆኑ ራሳቸውን እንዲገዙ ይላል። ራስን መግዛት ማለት ምንድን ነው? ሐዋርያው ቅዱስ ጳውሎስ የሥጋ ሥራንና የመንፈስ ፍሬን በዝርዝር ባቀረበበት መልእክቱ ውስጥ ራስን መግዛት አንዱ የመንፈስ ፍሬ ነው። ለፍላጎቶቻችን ገደብ መስጠት፣ የእግዚአብሔር ፈቃድ ያለበትን ነገር በሰከነ መንፈስ በእርጋታ ከልባችንም ከአንደበታችንም ሰብሰብ ብለን በማስተዋል ራሳችንን እየጠበቅን የምንሄድበት ነገር ምንድን ነው? ራስን መግዛት ነው። ራስን መግዛት የፈለግነውን ነገር ተፈቅዶልናል ይጠቅመናል ብለን እንዳናደርግ፣ ከዚያ ይልቅ በዚህ በምናስበው ልንናገር ባሰብ ነው በልባችን ውስጥ ባለው ነገር ውስጥ በእርግጥ የእግዚአብሔር ፈቃድ አለበት ብለን ራሳችን በመንፈስ ውስጣችንን ስንመረምር ራስን የመግዛት መንፈስ በውስጣችን እንዳለ እንረዳለን ማለት ነው። ራስን መግዛት በክርስትና ሕይወት ውስጥ ትልቁን ስፍራ ይይዛል ብል ማጋነን አይደለም። ምክንያቱም ራስን የማይገዛ ሰው የሚለይባቸው ብዙ አይነት ጠባዮች አሉ። በአንደበቱ ይቸኩላል፣ የፈለገውን ነገር ለማድረግ ይሞክራል፣
ከእውነተኛው የክርስትና ትምህርት ውጪ የሆኑ ተግባራትን ሲያከናውን ይታያል። ስለዚህ ራሳቸውን የሚገዙ ይሁኑ ቆነጃጅት ሲል ኤጲስቆጶስም ራሱን እንዲገዛ ሲል እንደዚህ አይነት በመንፈሱ ላይ የሚገዛ ማለት ነው። እንደውም በመንፈሱ ላይ የሚገዛ የሚለው ሐሳብ በጣም ምርጥ ሐሳብ ነው፣ ይህንን ራስን መግዛት የሚለውን ለመግለጥ። ምክንያቱም ምሳሌ ምዕራፍ 19 ላይ በመንፈሱ ላይ የሚገዛ ከተማን ከሚገዛ ይበልጥ ትልቅ ነው ይላል። ክብር ለአምላካችን ይሁን። በመንፈሱ ላይ የሚገዛ ከተማን ከሚወስድ የአንድ ከተማ ሜየር ታላቅ ሰው ከሚባለው ይልቅ የበለጠ አስተዋይ ነው፣ የበለጠ ነው ይለዋል። ስለዚህ ሁልጊዜ ራሱን የሚገዛ ሰው ሰብሰብ ያለ፣ ስለሚናገረው ነገር ጠንቅቆ የሚያውቅ፣ ነገሮችን ሁኔታዎችን ያገናዘበ ስለሚሆን ራስን መግዛት ራሱ ምንድን ነው? አንዱ የጸጋው ትሩፋት ነው። እግዚአብሔር አምላክ የተመሰገነ ይሁን። ራስን በመግዛትና በጽድቅ እንደገና ደግሞ እግዚአብሔርን በመምሰል ይላል ሐዋርያው ቅዱስ ጴጥሮስ። ቅድም ባነሳሁላችሁ በሁለተኛው መልእክቱ ላይ እንዲጨመር እንዲበዛ ከሚል ነው የሚለው በእምነት ላይ በጎነትም እግዚአብሔርን መምሰልም እንዳሉበት ታውቃላችሁ። ምንድን ነው የሚለው? በእምነት ላይ በጎነትን ጨምሩ፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰል ይላል። እነኚህ ዋና የሆኑ አንድ ክርስቲያን ቆሞ የሚሄድባቸው የሕይወቱ አስፈላጊ ነገሮች ስለሆኑ ነው ጴጥሮስ አጠንክሮ የሚናገረው። እዚህም ላይ ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በዚህ ዘመን እንዴት እንደምንኖር ጸጋው ያስተምረናል ይላል። አምላካችን እግዚአብሔር ስሙ የተባረከ ይሁን። ጸጋው እንደዚህ ያደርጋል ወገኖቼ። ስለዚህ ለጸጋው ክብር ምስጋና ይሁን። ጸጋውን እያሰብን የዳንበትን ጸጋ፣ እየኖርንበት ያለንበትን ጸጋ እያሰብን እግዚአብሔርን በመፍራት በዚህ ክፉ ዘመን እንዴት መመላለስ እንዳለብን ጠንቅቀን እንድናውቅ ይሄ ክፍል ያስተምረናል። ምክንያቱም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ በቃ ይሄንን እናውጃለን። በሕግ አይደለም፣ በስራ አይደለም፣ በሌላ መንገድ አይደለም፣ በጸጋው ብቻ ድነናል። መጽሐፍ እንደሚል የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህ ተጽፎላችኋል ነው የሚለው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው ኃይለኛ መልእክት፣ ዓለም አቀፍ የሆኑ ክርስቲያኖች ሁሉ የሚግባቡበት መልእክት፣ በክርስቶስ ጸጋ ዳነን ሁሉ የሚሉ ያረፉበትን መልእክት ታስታውሳላችሁ ብዬ አስባለሁ። ስለዚህ ጸጋው እንደዚህ አይነት ትሩፋቶች፣ ከዚህም የበለጡ መልካም ትሩፋቶች ስላሉ በጸጋው ዘመን ያለን የጸጋው ልጆች ስለሆንን አንደኛ ኃጢአተኝነትንና ዓለማዊ ምኞትን እንድንክድ፣ ሁለተኛ የተባረከውን ተስፋችንን እርሱም የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እንድንጠብቅ የሚያደርገን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በዚህ ዘመን እንዴት እንደምንኖር ስለሚያስተምረን ወገኖቼ፣ ጸጋው በሕይወታችን ትልቅ ስፍራ ትልቅ ቦታ እንዳለው በመረዳት ለጸጋው ክብር እየሰጠን እግዚአብሔርን እያመሰገንን ልንኖር ግድ ነው። እግዚአብሔር አምላክ በጸጋው እንድንኖር በጸጋው እንድንመላለስ ፈቃዱን እንድናውቅ በፈቃዱ ውስጥ እንድንገባ እንድንወጣ ዘወትር በእግዚአብሔር ፊት ተጠንቅቀን ከአንደበታችን ተጠንቅቀን ከአስተሳሰባችን ተጠንቅቀን ከአረማመዳችን ሁሉ ተጠንቅቀን መጽሐፍ እንደሚል እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ ስለዚህ በእግዚአብሔር ፊት ቃልህ ጥቂት ይሁን እንደሚል በመክብብ መጽሐፍ ላይ ከአንደበታችን ታርመን በማስተዋል ጸጋው እንዳዳነው ሰው፣ ቸርነቱ እንደበዛለት ሰው፣ እግዚአብሔር እንደረዳው ሰው በጥንቃቄ ይህንን ዘመን እንድናልፍ ጌታ እግዚአብሔር ይርዳል። ስለዚህ ይህንን ሐሳብ እንድትይዙልኝ ይፈልጋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አሁን በሕግ አይደለም፣ አሁን በስራ አይደለም፣ አሁን በመሮጥ አይደለም፣ አሁን በመልፋት፣ አሁን በመባከን አይደለም። አሁን ስራው ሁሉ ኢየሱስ ክርስቶስ በመስቀል ላይ
አንድ ጊዜ ባፈሰሰው ደሙ የፈጸመው ስለሆነ እኛ ደግሞ ዘወትር በእግዚአብሔር ሥራ እየተደነቀን የማዳኑን ሥራ የጸጋውን ጉልበት እያየን ማዳኑን እየተናገርን ክርስቶስን የምንጠብቅበት ተስፋ የምናደርገውን አምላካችን የምንጠብቅበት ጸጋ እንዲበዛልን ምኞቴ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አሜን።